ከድምፃዊ የሙዚቃ ግጥምና ዜማ ደራሲ እንዲሁም አቀናባሪ ብሬ ብራይት ጋር እያደረግን የነበረውን የክፍል አንድ ቆይታ ተከታትላችኋል ተመልካቾች። አሁን ደግሞ በክፍል ሁለት የተወያየንባቸውን ጉዳዮች እንቀጥላለን። ከኛ ጋር ቆዩ። ኃላፊነትን ከዚህ በኋላ ደግሞ በተሻለ መንገድ ትወጣለ ማለት ነው። ምክንያቱም ይሄ ያንተ ብቻ ጥፋት አይደለም። ብዙ አቀናባሪ፣ ብዙ ግጥምና ዜማ ደራሲ፣ ብዙ ነገር ሁሉንም መጠየቅ ይቻላል። ኢትዮጵያ የሙዚቃ ኢንዱስትሪ የላትም ሲጀመር፣ ኢንዱስትሪ ለመባል አልበቃንም እና ግን ያለውንም ነገር አትሊስት የሆነ ዩቲዩብ ላይ እኮ የሆነ የሌላ ሀገር ሰው ኢትዮጵያን ሙዚክ ብሎ ነው ሰርች የሚያደርገው። ልክ ያ ሲሆን የሚመጡት ዘፈኖች የምርኛን መግለጽ አለባቸው። አትሊስት በአቅም ደረጃ የሆነ ጥሩ ነገር ሰው መስማት አለበት። በጣም ለእኛ የደበረን ነገር ሌላ ሰው ሲያየው ደስ አይልም እና እንደ ባለሙያ ሁሉም ሰው የራሱ የሆነ ኃላፊነት እንደሚሰማው ከሆነ ይህንንም መመለስ ስላለብን የጠየቅኩህና። ልክ ነሽ። እንደውም ካነሳሹ አይቀር አሁን አንዱ እንደ መፍትሄ እኔ አሁን የራሴን ያዘጋጀሁበት መንገድ ምንድን ነው? እኛ ሀገር ትልቅ አሁን በየሆነ ሚሊዮን ቪው ሲታይ በጣም ፌመስ ነው ዘፋኝ አይደል? በአሁን ሰዓት የዩቲዩብ እንትን ትልቅ እይታ የታየላቸው ሰዎች አይተሽ ከሆነ 5 ምናምን ቢሊዮን እንደዚህ ቪው ነው የምልሽ፣ አንድ ትራክ ማለት ነው ወይ 4.5 ቢሊዮን ምናምን ነው ቪው። እና እነዚህ ሰዎች ገንዘብ አያሳስባቸውም። በቃ አንዱ ትራክ ብቻ ጀስት ላይፋቸውን ይቀይሩ ህይወታቸውን ይቀይሯል። እና ያ የሆነበት ምክንያት የሆነ ሎካል አይደለም እንትናቸው ገበያቸው፣ ገባሽ አይደል? ስለዚህ የገንዘብ ጉዳይ አሳሳቢ እንዳይሆን ምንሰራው ስራ የተሻለ መሆን አለበት፣ ሎካል እንዳይሆን ማሰብ አለብን ማለት ነው። የሆነ እንዲሻል ከኢትዮጵያም ኢትዮጵያዊ ያልሆነውም ዓለም ሊያዩ የሚችል መሆን አለበት ማለት ነው። ወደዛ ሌቭል ከሄድን ሁላችንም እኔም ብሆን ሌላ ሙዚቀኛ ይህን ታሳቢ በማድረግ ከሰራ አንደኛ ቀደም ያልሹ ስለከፈሉን ብቻ ምንሰራላቸው ሰዎች ስለከፈሉን አንሰራላቸውም። ገብቻላ ምክንያቱም የገንዘብ ኢሹ ርዕስ አይሆንም እኛ ጋር ገንዘብ ማለት ነው። ጥሩ ነው። እሺ እስኪ ደግሞ አንድ ሙዚቃ ላይ እናውራ እና ማዕረጌም ሌላው ተወዳጅነትን ያገኘልህ ስራ ነው የራስክ። እስኪ ስለ ማዕረጌ ንገረን። ማዕረጌ ያው የራስህ ስራ ነው? የራስህ ስራ ነው። ዜማውና የትግርኛ ፓርት አለው። ግጥም ሀብቶም የሚባል ልጅ አለ፣ እሱ ነው የሰራው። እና አክቹዋሊ ጀምሮት ነው ያመጣው መጀመሪያ ሲመጣ ከዛ ተጨማሪ ነገሮች ጨመርኩበትና ሰራ ነው። ያው እንደምታየው ነው፣ ጥሩ ስራ ነው። ቆንጆ ሚሞሪ ነው የነበረኝ ያለኝ በዛ ሰዓት ምስሉም ስንሰራ። እስኪ አስታውሰን። ደስታዬን ሁሉ የማይብሽ ቃላት አጣሁኝ የማን ልበልሽ፣ ደስታዬን ሁሉ የማይብሽ ቃላት አጣሁኝ የማን ልበልሽ። ሙዚቃ አቀናባሪዎች ስራ በማቀቤት በጣም ነው የምትጣሙት። ሙዚቀኞችን በማማረር የተሻለ ስራ እንዳይሰሩ በጊዜ እንዳይመጡ ማለቴ ወደ ተመልካች አድናቂዎቻቸው ቶሎ ቶሎ ስራዎችን ላለማምጣት የሙዚቃ አቀናባሪዎችን ነው በተለይ የሚወቅሱት። አንድ ስራ ገብቶ ለብዙ ወራት ነው የሚቆየው። ምንም በቃ ይሄ በክብብሮ ምንድነው በመከባበር የሚሰራ አይደለም። በቃ በፈለገ ሰዓት ነው አቀናባሪ የሚሰራለን የሚል ከብዙ ድምፃውያን የሚነሳ ቅሬታ አለ። እና አንተ ስራህን እንዴት ነው የምትሰራው? ያው ውሸት ምን ያደርጋል ብለሃል ራስህ። እና ቅር የተሰኘብህ ድምፃዊ የለም ወይ? እንዴት ነው ስራ ስትሰራ ከድምፃዊ ጋር? ይኖራል። ይሄም እኔ ያው እውነቱ ነው እና ውሸት አልወድም።
የይኖራል ቅር የተሰኘብኝ ድምጻዊ ግን ምንድነው መሰለሽ ይሄንን ነገር በሁለት መንገድ ማየት ጥሩ ነው። ቀደም መጀመሪያ እንደነገርኩሽ ማቶኒ ወደ ስቱዲዮ የመጣሁት መጀመሪያ ዘፈን ልሰራ ሌላ ሰው ስቱዲዮ ሄጄ ነው። አንድ ሁለት ሶስት ስቱዲዮች ሄጄ ያሉና ይሄ ነገር አለ። ግን ከምንድነው የሚመጣው? በሁለት ምክንያት ነው። አንደኛ በራሱ በድምጻዊ ምክንያት ሊሆን ይችላል ዲሌዩ የሚፈጠረው ማለት ነው። ሁለተኛ ደግሞ በስራ መደራረብ ሊሆን ይችላል። እና በነዚህ በሁለቱ ምክንያቶች ነው። ለምሳሌ አንዱ ዘፋኝ ቀድሞ ጀምሮ በመሃል የመጣ ድንገት ሌላ ዘፋኝ ጨርሶ ሊወጣ ይችላል። ይሄ የሚሆንበት ምክንያት ምንድነው? ስራው በሚሰራበት ሂደት ዘፋኙ ምቹ ከሆነና የመግባባት እንትኑ ሙዚካል ያለው እውቀት አውር እንትኑ አውጥ ቆንጆ ከሆነ የመግባባት የመናበብ ነገሩ ዜማው ቆንጆ ከሆነ በሰዓታት ውስጥ ነው የሚሰራው ሙዚቃ። ሙዚቃ መስራቱ አይደለም የሚያቆየው፣ ሙዚቃው ማቀናበብ ወይም ቀርጾ መስጠቱ አይደለም የሚያቆየው፣ እስከሚሰራበት ሰዓት ድረስ ያለችው ፕሮሰስ ነች። ለምሳሌ ዜማውን ከቢቱ ጋር ልጁ እስከሚግባባ ወይም ለዛ ዜማ የሚመች ቢት እስኪሰራ ወይ ዜማው አይመችም ወይ ልጁ የተሰራው ሙዚቃ ላይ ፍሎ ሲያደርግ ያለው እንትን ወይ ደግሞ ልክ ተሰርቶ አትረኪም። አንዳንዴ እንደዛ ልክ ሲሆን ነገር ትን አትረኪም፣ እንደገና ትቀይር ይዋለሽ፣ ልጁን ዜማውን ታስቀይር ይዋለሽ። አሁን እንደዛ ነው የምሰራው፣ የመጣውን ዝም ብዬ ሳይሆን የምሰራው ድጋሚ እንትን እለዋለሁ፣ ሪሼፕ አደርጋቸዋለሁ ዜማዎቹን። እና እሱ ፐርፌክሽን ላይ እስኪመጣ ድረስ የተወሰነ ዲሌ ሊኖር ይችላል እንጂ ሆን ተብሎ አይመስለኝም። ማንም አቀናባሪ ሆን ብሎ የሆነን ዘፋኝ ዘፈን የሚያቆይ አይመስለኝም። ሆን ብሎ ፐርፐዝ ለማቆየት ብሎ የሚያቆይ አይመስለኝም። ባልኩሽ ምክንያቶች ከዛ ምን ይሆናል፣ ሁለት ጊዜ ሶስት ጊዜ ፕሮግራም እየተያዘ ያ ዘፈን ወደ ማለቅ ካልመጣ የፈጠራ እንትናል ይሰለቻል። ይሰለችና ትንሽ ሪፍሬሽ ትፈልግ የሆነ ጊዜ ድረስ ሳትሰሚው መቆየቱ ቆንጆ ነው ለራሱ ለስራው። ድጋሚ በሆነ ቀን ደግሞ ስታየው የተሻለ ነገር ለማግኘት ማለት ነው። በዚህ ምክንያት ነው የሚዘገየው እንጂ ሌላ እንትን አይመስለኝም። እስኪ በጣም የምትወደውን ድምፃዊ ንገረኝ። ያው ብዙ ናቸው ምናምን እንዳትለኝ፣ ምክንያቱም ብዙ ሰው ነው የምንወደው። በእርግጥ ግን አንተ ለነፍስህ የሚቀርቡ ይኖራሉ። በጣም የምወደው ድምፃዊ ከኦሮምኛ አሊቢራ ነው። በአማርኛ ተሾመ ምትኩ በጣም በቃ በጣም ነው ደስ የሚለኝ። በቃ በጣም ማለት ነው በጣም ነው የምወደው። አዘፋፈን ቴክኒክ በቃ ትጠያለሽ። በጣም ሪች ነው፣ በጣም ሪች ነው። እና ብዙ አልተወራለትም ግን የእንትኑን ያህል ነው የምልሽ እንጂ ይታወቃል። ግን የአቅሙን ያህል ርዕስ አልሆነም እኛ ሀገር። ከሴት ደግሞ ጂጂ የነፍሴ ዘሪቱ በጣም በቃ ማይጠገቡ ናቸው። እንደ ዳይመንድ እንትን እንደ እንትን ፈርጥ ናቸው፣ የዘመን ፈርጥ አለ እንደዛ ናቸው። እና እዛ አስቴር ያው እንደዛ ሙዚቃ አቀናባሪ ነህ እና ያው ሙዚቃ አቀናባሪዎችን ታደምጣለህ፣ የሚሰሩትን ስራ ከሱ ይሄን ወስጃለሁ ልትል ትችላለህ። ምክንያቱም ሁል ጊዜም የቀደሙንን እያየን መማር ጥሩ ነው፣ ጥሩ ጥሩ ነገሩን መውሰድ እና ኢትዮጵያ ሙዚቃ ላይ በደንብ አሻራቸውን አሳርፈዋል፣ እነሱን ስላየሁ ተጠቅሜባቸዋለሁ የምትላቸው አቀናባሪዎች እነማን ናቸው? ላብዛለ ያልኩት ያው እንዳትቸገር ብዬ ነው። ብዙ ግን አይደለም፣ አንድ ሁለት። ያው የእኛ ዘመን የኤልያስ መልካ ነፍሱን ይማረው ነው። የእሱ አሻራ ምንም እንትን ውስጥ የሚገባ አይደለም፣ ማብራሪያ የሚፈልግ አይደለም፣ ማብራሪያ የሚፈልግ አይደለም። እንደውም ማብራሪያ የሚፈልግ ከተባለ ሙሉጌታ አባተ በጣም ትልልቅ ስራዎች ይሰራል። የእሱም እንደዚሁ እንደ እንትኑ ያህል እንደሰራው ስራ ያህል ሳይነገርለት ያለፈ ሙዚቀኛ ነው። በጣም ትልልቅ አሻራዎች አስቀምጧል። ሁለቱ በጣም እንትን እላለሁ። ምንድን ነው አለ ውስጥ ያሉ የእነሱ ተጽዕኖዎች ማለት ነው። አበጋዝ ያው የሚታወቁ ስለሆኑ እነሱ እንትናቸው ማንሳት የማይጠበቅብን አሉ። ያው ግጥምና ዜማ ጽፋለህ እና በዚህ በእነሱ ውስጥስ የግጥም አጻጻፉ የሚማርክህ ወይም ዜማ ድርሰት ላይ ዜማ አረዳዱ የሚገርምህ ዜመኛ ማን ነው? ዜማ ነዋይ ደበበ ለእኔ አንደኛ ነው በዜማ በቃ
ምንም ማለት ብዙ አሉ። ብዙ ማለት ቀደም እንደነገርኩሽ ነው። ለምሳሌ አበበ መለሰ ብል አይገርም ሁሉም ስለሚያቀ ማለት ነው። ለኔ ግን የኑዋይ ደበበ ዜማ አረዳድና የማያልቅበት በቃ አንዳንዴ የሆነ ነገር አለ። አሁን የሆነ ዜማ ድራሲ የሰራቸውን ዜማዎች ስትሰሚው የእንትና እንደሆነ ትገምቻለሽ አይደል? ልክ ሙዚቃውን ስትሰሚ የእንትና ሙዚቃ ብለሽ ትገምቻለሽ፣ ሙዚቃውን የሰራ ሰው ምናምን። ኑዋይ ሌላ ነው። እንኳን አይደለም የሆነ ጊዜ የሰራውን ከሆነ ጊዜ ጋር አንዱ ዘፈን ላይ እንኳን ከዛ ቀጥሎ የሚመጣው ዜማ ሌላ ደግሞ ሀገር ነው እና በጣም ሪች ነው እሱም እና እንደዛ ነው። ነዋይ የኔ አንደኛ ነው። ወደ አንተ ስራዎች ደግሞ እንመለስ። ማረየን ቅድም አንስተናል፣ ፎን ጋር አንስተናል። ሌሎቹን ስራዎች ጠቅለል እያደረክ ንገረኝ። ጠብቅሻለሁ እና ሌሎቹን አዲሱ የመጨረሻው ስራ ላይ ከመምጣታችን በፊት ጠብቅሻለሁ እና ገዳይ የሚሉ ያልጠራናቸው ዘፈኖች አሉ። ጠብቅሻለሁ የሚለውን ዘፈን በባህላዊ መሳሪያ ነው ሙሉ እንትኑን የሰራሁት። ከሱ ዘፈን በኋላ ነው ወደ ራሴ ስራዎች ሽፍት ማድረግ የፈለግኩት እና በባህላዊ መሳሪያዎች ብቻ የሰራሁበት ምክንያት ደግሞ ቅድም ያልኩሽ ላይ በምፈልገው ደረጃ አልመጣም። እንትኑም ራሱ ፕሮዳክቱ ራሱ ማለት ነው ኦዲዮ ቆንጆ ነው ሜይ ቢ ቪዲዮ እና እንትን ምንድን ነው ለመሻገር ከኢትዮጵያ ከሎካል ማርኬት ለመሻገር እኛ ራሳችን ሆነ ነው መቅረብ ያለብን ብዬ አስባለሁ ማለት ነው። እና ከዛ አሁን እነሱን ሌሎች ሀገሮች እኛን እንዲሰሙን በጊታር ያበደ ወይም እኛ አሁን ምንሰራውን በእነሱ የሙዚቃ መሳሪያዎች ምንሰራቸውን ነገሮች ለእነሱ ብናቀርብላቸው ከኛ እነሱ ይበልጣሉ በዛ መሳሪያ። ምክንያቱም የእነሱ ነው። ማንም ፈረንጅ በማሲንቆ ከኛ ሀገር አዝማሪዎች ሊበልጥ አይችልም። በማሲንቆ ጨዋታ ገብቶሻል። ማንም ፈረንጅ ሊለምድ ይችላል። እንደ አዝማሪዎቹ ግን ማሲንቆ ሊጫወት የሚችል ፈረንጅ አይኖርም፣ ወይ ተወልዶ ካላደገ እነሱ መሀል። እንደዛም ቢሆን ይከብዳል፣ ደም ውስጥ ያለ ነገር ስለሆነ ነው። እንደዛ በማሰብ ነው ወደዛ በባህላዊ መሳሪያ ብቻ ለመስራት ሞከርን። ስራው ጥሩ ነበር፣ ግን የሆነ በምፈልገው ደረጃ አልመጣም። በዛ መንገድ ነው የሰራ ነው ማለት ነው። ሌላኛው ደግሞ ገዳይ የሚዘፈን ነው። እሱም እንደዛው እንደተለመደው በዛ በተለመደው መንገድ ነው የሰራ ነው። ሰላም ያገናኘን ደህና ሁኚ ብዬ ብርቱ አንጀት እንዳለው አንቺን አባብዬ ያኔ ስሸኝሽማ እንዲህ አልመሰለኝማ። አሁን ደግሞ ወደ መጨረሻ ስራ ወደ አዲስ ወደ አገናኘን ስራ ደግሞ ስንመጣ ዓለም ነው የተሰኘ የሰርግ ስራ ሰርተሃል። እንዴት ነው ሀሳቡ የመጣው? አዳዲስ ነገሮችንም ለማካተት ሞክረሃል ስራ ውስጥ እና እስኪ ስለ ዓለም ነው የሰርግ አዲስ ሙዚቃ ንገር። ዓለም ነው ምናልባት አልበም ውስጥ ከነበሩ ትራኮች አንዱ ነው እና ይህንን ስራ እየሰራን እያለ ፕሮጀክቱን እንዳልኩሽ ትንሽ ቆየው ቪዲዮም ሙዚቃም ሳልሰራ በመሀል ያው የሀገሪቱም ሁኔታ የሚያዘፍን አልነበረም እና ዝም ብለን እየሰራን ብቻ ቆየን። በየመሀሉ እንለቃለን ነበረ ፕሮግራማችን፣ ግን እንዳልኩሽ የነበረው ያው ያለው ሁኔታ እንትን የሚያስደርግ ስላልነበረ እየሰራን ብቻ እንቆይና ልክ ሲያልቅ ጥሩ ሁኔታ ሲፈጠር እንትን ላለን ብለን ነበረ። ዜን ቆየው በመሀል ክፍተት ነበረ ሳልሰራ ማለት ነው እና አሁን ይህን የሚመጣውን ይሄኛው የሰርጉ ወቅት ማለት ነው ቀደም ብለን ያሰብነው ወደ መስከረም ነው አካባቢ ቶሎ እንትን ለማድረግ የሰርጓን ዘፈን ብንሰራት ቪዲዮን የጠፋሁትን ነገር ላካክስ እችላለሁ በሚል ነው መጀመሪያ እሱን ቪዲዮ ለመስራት ያሰብነው። እንደዛ ነው ነው። በአጋጣሚ ግን እሱንም ቪዲዮ ልክ ጨርሰን እጃችን ላይ እንዲያዝ ነው ልጆቹ መታገት እህቶቻችን ተፈጠረ እና እንትን ሆነ። ምንድን ነው ላለመልቀቅ ልንቶ ነበር እንደውም ትንሽ ለዛ ነው ሌት ሆነን ነው የለቀቅነው ቪዲዮን ራሱ ዩቲዩብ ላይ። እንደዛ ሆነ ግን ያው ተሰርቶ አልቆ ስለነበረ ምንም የሰርግ ሙዚቃ ነው ደግሞ አሁን እቺ የሰርግ ወቅት ካለፈች መልቀቅ አንችልም እና
በቃ ዝም ብለን ለቀቅ ነው ፕሮሞት ለማድረግ ምቹ ሰዓት አይደለም። ራሳችን የውላችን የሚያዝቡም የኔም ጭምር አቴንሽናችን ወደ ልጆቹ መታገት ሆነና ዘፈንም ተስተዋቂበት ሰዓት አልሆነም። አዋጋጣሚ ግን ተሰርቶ ስለነበር ከሚወድ ከምንትን ከሚል አትሊስት አድሬስ የሚሆንበትን ጊዜ እንትን ለማለት ጭነነዋል። ዩቲዩብ ላይ አሁን አልበም እየሰራህ እንደሆነ ነግረህናል። ወደ ቀጣይ ነገሮችን ንግባና ምን እየሰራህ ነው? አሁን አዲስ ስራ ይዘህ መጥተሃል ነጠላ ዜማ። በእርግጥ ግን ዋናው ነገር ምን ላይ ነህ? ምንድን ነው ከአንተ የምንጠብቀው? በምን ያህል ጊዜ? ጊዜ አስቸጋሪ ነው። አልቋል። ኦልሞስት ቅድም እንደነገርኩሽ ከትልልቅ ሙዚቀኞች ጋር ነው የሰራ ነው። በሙሉ ባንድ ላይቭ ሪከርዲንግ ነው የቀዳ ነው። ጥሩ ጥሩ ማለት ጥሩ ጥሩ የሚባሉ ሙዚቀኞች ኢትዮጵያ ውስጥ ናቸው የተሳተፉበት። አልቋል። ኦልሞስት ተቀድቷል። ሙዚቃ ቅንብሩ እኔ ነኝ የሰራሁት። ግጥም ዜማም ከ80% በላይ የእኔ ነው። ሙዚቃውም የእኔ ነው። ግን ያው የእኔ የሰራሁትን ሙዚቃ በሙሉ ባንድ እንትን ብለነዋል፣ ቀድተነዋል። እና ተቀርቶ አልቋል። ሙዚቃውም አልቋል። ሚክሲንጉም ኦልሞስት አልቋል። ስራው ለማለቅ ሳይሆን ለመውጣት ግን በዚህ ጊዜ ማለት ብዙ ጊዜ አስቸጋሪ ነው። በነገር ላይ ያው አይተናል ከዚህ በፊትም ሙሉ የአልበም ስራም ግጥምና ዜማን በራሳቸው የሰሩ እና የተሳካላቸው ድምፃውያንም አይተናል። ሰው አይሳካልህም ከሚል እሳቤ ሳይሆን አንተ ደግሞ ቅንብሩንም ጨምረህ ነው የምትሰራው እና ሁሉንም ነገር ጠቅልለው መስራት ከባድ አይሆንም? የድግግሞሽ የመመሳሰል ወይም ደግሞ ሌሎች ስጋቶችን አያመጣም ብለህ ታስባለህ? ያመጣል። መስጋቱ ትክክለኛ ነው። ማለት መሰጋትም አለበት። እኔም እንደዛ ማለት ብዙ ጊዜ ብዙ ገንዘብ እና ብዙ ሞራል ነው የሚይዘው ስራው ፕሮጀክቱ ማለት ነው። እና እንደዚህ አይነት ፕሮጀክት ስትሰሪ ሪስክ ነው። ዝም ብሎ ራሴ እዚሁ ጋር ሁሉንም ነገር ሰርቼው ቢወጣ ምናልባት ብዙ ኮስቲ ላይኖር ይችላል፣ ወጪ ብዙ ላይኖር ይችላል። እንደዚህ እንደ ትልቅ ነገር ግን ስታስቢ ያ ስለሚኖር ሪስክ ነው። ሰው ከብዙ አቅጣጫዎች ማየት ያስፈልግ ነበር። በዛ አቅጣጫዎች ትልልቅ ባለሙያዎች የሰራኋቸውንም ስራዎች ጭምር አሳይና እንደዛ ነውና በአንድ ሌሊት ምናምን አልበም ጨርሼ አውቃለሁ። ቅድም ከነገርኩሽ ገንዘብ ይዞ እሺ፣ ጥሩ ጨዋታ ናት። እናንሳት እስኪ። ገንዘብ ማለት ቆንጆ ገንዘብ አለው። ከክፍለ ሀገር ነው የመጣው። እከፍላለሁ አለ ሰው። እኔ ደግሞ በአጋጣሚ በዛ ሰዓት በደንብ ብር በቃ የምፈልግበት ሰዓት ነበር፣ በደንብ የሚያስፈልገኝ ሰዓት ነበር። ሲሪየስሊ ማለት ነው። መጣ። በሳምንት ነበር የተባባል ነው። ከዛ ልክ ገንዘቡን ተስማምቶ ግማሹን ሰጥቶኝ ሲሄድ እኔ ሌሊቱን ጨርሼ ወደኩ። የሆነ ነው ይቅልዳል ማና ሉክ 10 ዘፈን 10 እና 11 ዘፈን ማለት ነው በኦቨርናይት። በጣም አመሰግናለሁ። መጨረሻ ላይ ማለት የምትፈልገው ነገር ካለ እድል እንሰጥሃለሁ። ስለ ሀገራችን ነው እና እባካችሁ በቃ ሰላም እንዋደድ ነው ማለት የምፈልገው። በተለይ ፖለቲከኞቻችንን በቃ መለመን ነው፣ ሌላ ምንም ማድረግ አይቻልም። ተመክሮ ወይም ተነጋግሮ የሚሆን ነገር ስላልመሰለ በቃ መለመን ነው የሚሻለው እና እባካችሁ ሰላም የሚያመጣ ነገር ብታስቡ ቆንጆ ነው ማለት እፈልጋለሁ። በጣም አድርጌ ነው አመሰግነው። እንግዳችን ስለሆንክ ይህን ስለ ጥሩ ቆይታ ከኛ ጋር ስላደረግክ በጣም አመሰግናለሁ። በሌሎች ስራዎች ከአልበምህ በኋላ እንገናኛለን። መልካም እድል እንገጥም እመኛለሁ። አመሰግናለሁ።
ተመልካቾች ስለነበረን ቆይታ እጅግ አድርጌ ነው ማመሰግነው። ከድምጻዊ የሙዚቃ አቀናባሪ እንዲሁም ግጥምና ዜማ ደራሲ ብሬ ብራይት ጋር የነበረን ቆይታ ይህን ይመስል ነበር። እንደወደዳችሁት እርግጠኞች ነን። አውሎ ሚዲያን ሰብስክራይብ አድርጉ። በፌስቡክ እና ቴሌግራም ቻናሎቻችን ደግሞ ቤተሰቦቻችን ሆኑና ዝግጅቶቻችንን እንዲሁም ደግሞ የተለያዩ ጉዳዮችን ትመለከታላችሁ። ከኛ ጋር ስለነበረን ጊዜ በጣም አድርጌ ነው ማመሰግነው። ጽብ ድንቅ ኃይሉ ከመላይ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየው። ሳምንት እንገናኛለን። ሰላም።